አልፎ ዛሬ በዚህ አይነት ሊመረቅ ደርሷል በተለይ ለውቦታ ደሰይ ዴማና ለወይዘሮ ቆንጂ ተፈራ እንኳን ደስ አላችሁ እንኳን ለዚህ ቀን አደረሳችሁ በሉኝ ዲግደሚያ ኦሊቭ ደልደለጎሳ ደዳቲ ሰደርካ ገዳናቲ ከኡን ሚልካውማ ኦላናዳን ካንደርበኒዳ investmenti josan hojjechur targaman kessa alergi buna omisha buna tajajila bufata bubaf gejba akasumas tajajila gejbatin charra hoji umudan sharafa alargam si sudan hoji bonsa kanojeten kessa isantoko harrammo sirna kasmi daga hawataten baka kessumoni jallan nof kabajno argamaniti hotela kenna hanora finfinne bolet kesma edla dwinga bufat tiyara bolira daqiqa sadiko fa imaltani kanargatten hotel kenna abc suf milkaniro obota desa edema falorra sane adqonji tafaratin bagagamadden bagaguya kanani singe bagamil koftanna jadani ለ
Waqayyo, eh Waqabo, Waqayyo, Waqulaa, Waqmalka, Waqarta, Waqabba, Waqmagada, Waqgalana, Waqdudda, Waqorodudda, Waqadada Gujiburracha, mana kan ebbis, diyetar ebbis, kolbate na ebbis, gabalate na ebbis, gabalcha kan ebbis, maati tan ebbis, maaya kan ebbis, manni mana nagyaat, abuliid, awoliid, katti horan, katti le'an, katti uuman, katti fuudan, manni mana nagyaat, nami ebba kan aduttan, isinille ebbifama, diqqaan, guddaan, maayaan, maatiin, nami karaa dheeraa kuttanin uttanille, akka nagyaan uttan, horra nagyaatti gala'a, manni mana ebbaati, isinille horra uttan, ebba kana gammaddanin uttan, Waaqayyo isin gammadu, karaa nagyaa, gufuu isinin dhayin, horee isinin woraanin, akka nagyaan uttan, horra keessanit, karaa nagyaa gala'a, horra abulaa gadaan roobaa nagaa'e. Ee waaqni nagaa lafti nagaa, waaqni nagaa lafti nagaa, ardii nagaa araddaa nagaa, ardii nagaa araddaa nagaa, dirree nagaa, dirree nagaa, miilam rosaawwan nagaa, miilamoo namni nagaa, miilamoo namni nagaa, Oromoon jaarraa tokkoo falakkaa, qabeenyarraa dhiibamaa, ardii isaatirraa dhiibamaa, araddaa isaatirraa baqataa, as eegee jira, as eegee jira. Sarooptuun hamma argattanii hamma carraaqee hin sabni Oromoo baay'ee carraaqee jira baay'ee carraaqee jira carraaqina kana keessa akka taaddasaa qirqidatee seene kana sabni Oromoo martuu diinagdee ofii jabeeffatu qirqidatee seenutu irra jira akkanatti sabni Oromoo carraaqii isaa qirqidatee seenutu irra jira cabsee seenutu irra jira onnee horatutu irra jira Waaqayyo haadha mana isaa wajjin maatii isaa wajjin gujii wajjin Waaqayyo haa eebbisu Waaqayyo haa eebbisu Waaqayyo haa eebbisu nama eebbaa haa ta'u dhukkuba qileen irraa qabu diina waraaran irraa qabu beela misooman irraa haa qabu kan Oromoon martitti jaalattu haa ta'u kan gujiin martitti jaalattu haa ta'u ammalleen kan biraa haa carraaqu carraa qabeenya tokko carraan hin argatan carraaqi hin argatan qabeenya tokko carraan hin argatan carraaqi hin argatan sabni Oromoo martuu carraaqutti irra jira carraaqutti irra jira qabeenya irratti dhiinagdee horatu irratti sabni Oromoo martuu carraaqutti irra jira nagaa. Namoota kalchan waaqni lafa nagaa nu uchite lafa nagaa nu uchi biyyi keenya daangaa amma daangaatti nagaa haa ta'u biyyi keenya nagaa haa ta'u kan dhabee haa argatu kan argate irra hoolee haa bulu manni kun immoo mana keessummaan itti boqotu haa ta'u kan namni itti boqotu haa ta'u kan hojjetaan namni hojii qabeellee itti argatee hojii itti argatu haa ta'u mana keessummaa ta'ee Oromiyaa guutuun bakka itti harrafu yookaan boqotee waan barbaade bakka gaaddisa Oromoo haa ta'u abbaa warraan haati warraa wajjin oolanii haa bulan qabeenyaan kun dhaloota isaaniif haa darbu namni immoo kan akka isaanii isaan fakkaatee akkasumatti warra diinagdee ijaarratu haa ta'u warra diinagdee guddatu rabbinoo haa godhu warra wal jaallatu rabbinoo haa godhu qe'een kun qe'ee eebbaa haa ta'u qe'ee bulmaataa akka ta'u qe'ee jireenyaa haa ta'u koraa bulan. Nagee manni nagaa isin haa ta'u keessa bultaa haa ta'u barri keessan bara nagaa haa ta'u manni mana isaa isin haa ta'u keessa bulaa bara bara nagaa isin haa ta'u haasii jallaantiin bara jireenya keessanii addeen dhadha addee horattan manni horattan duuti mana nagaa isin haa ta'u mana kana keessa bulaa mana kana keessa jiraadha dinagdee keessa isin haa hubbutatu warri Oromiyaa bulchatan warri Federaala bulchitan hunde bakka kanaan nu gootani akka kana nu walii eebbitanii ulfaadha nu jiraadha ifittoo. Namoonni keenya kanaan nu ifa waan ta'eetee bara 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 nagaa nuti bara wal ulfeessinu waan nuti horaa bula dheebana badhaadha manqaana gadaan rooba gabbii. Nani bisaan ulfacha hayyee waaqa gurraacha garaa garbaan immoo garaa taliilaa tokkicha maqaa dhibbaa waaqa sagalan booranaa sagantama gabraa guyyaa har'aa kana guyyaa kabajamoo taaddasaan qabeenya guddaadhaan waa hojjetee raawwatee asitti. Fakko faana teenyaa ta'uudhaaf asitti argamu yaara garbatti nuu dayyaasa kan nuti itti barakaa isaa godhu sa'a nama sa'a warra ce'u godhu ijoollee teenyaallee sa'a nama keenyaallee warra muuxannoo guddaa irraa fudhannu irratti nu taasisa garba dayyaas gadaarroo biitti quufaa gabbina deemana horaa bulaa. Bye.
50 ሚሊዮን ብር የፈጀው ከዛሬ 6 አመት በግዢ ነው ሄቦታ ከሰው ተገስቶ ነው ጻው የተጀመረው ዛሬ ሊመረቅ ደርሷል ከቦሌ ኢንተርናሽናል ኤርፖርት በጣም ከበዛ 3 ደቂቃ ብቻ የሚፈጅ ርቀት ላይ ያለ ሆቴል ነው አጠቃላይ አገልግሎት አለው የማርሽ ባንዱም አብሮ ነው የሚቀጥለው ልክ ሪቨኑ ከቆረጡልን በኋላ ደግሞ ቆመን ፎቶ ተነስተውልን ወደ ጉብኝቱ ይሄዳል ማርሽ ባንዲም ፌደራል አሲቲ ፉፋ በመጥቀት በመቶ ሄክታሮች በላይ
የሚቆጠሩ ቡና ልማት በማልማት ለትራንስፖርት ኢንዱስትሪ ነዳጅና ቅባት በማቅረብ ዘመናዊ ማታዎችን በመገንባት የትራንስፖርት አገልግሎት ለማህበረሰቡ በማቅረብ የመንግስት ውጭ ምንዛሪን በማጎልበትና ለዜጎች ስራ እድልን በመፍጠር ስራዎችን ከመሳተፍ አልፈን በከተማችን እምብርት ላይ በ450 ሚሊዮን ብር ካፒታል ከና ሆቴልን ገንብተን ለዛሬው ምርቃት አብቅተናል። ክብራን የክልል ፕሬዝዳንቶች፣ ክብርት ከንቲባ፣ ክብራትና ክብራን እንግዶቻችን፣ እስካሁን ጉዞአችን የተለያዩ ኢንቨስትመንት መስኮች በመሳተፍ ለመንግስት ታማኝ የግብር ከፋይ በመሆንና የተለያዩ የእውቅና ምስጋናና ሽልማቶችን ከማግኘት ባሻገር በተለያዩ ማህበራዊ ጉዳዮች ላይ በመንግስት ጥሪና በራሳችን ተነሳሽነት በርካታ አስተዋጽኦ አድርገናል። በቀጣይም በክብርት ከንቲባችን ሀሳብ አመንጭነትና አመንጭነትና ፕሮግራም መሪነት እየተከናወነ ያለውን ተስፋ ብርሃን ምግብ ማዕከል ፕሮግራም ላይ በከተማችን በሚሰጠን ድርሻ መሰረት ከሐምሌ 2014 ዓ.ም ጀምሮ በቀጣይ ለስድስት ወራት ፕሮግራሙን በመደገፍና የዜግነት ግዴታችን እንድንወጣ ቃል እንገባለን። ዛሬ መርቆ ከና ሆቴል በውስጡ እጅግ ዘመናዊ የሆኑ እቃዎች የተሟሉላቸው አልጋዎች፣ የምግብ አዳራሽ፣ የጂም ቤት፣ ሳውና እና ስቲም ባስ፣ የስብሰባ አዳራሽ እና አናቱ ላይ ዘመናዊ በሆኑ ማደራጆች የተገጠሙለት መዝናኛ ክለብ እና ሌሎች አይነቶች በአሟላ መልኩ ለምርቃት በቅቷል። በዚህ አጋጣሚ ለክብርት ከንቲባ ማለት የሚፈልገው ቢኖር ከና ሆቴል የማስፋፋት እና የማሳደግ እቅድ ቢኖረንም በቦታ ጥበት ችግር እንዳለብን ገልጸን ከአንድ ዓመት በፊት ለአምስት ኮከብ ሆቴል ማስፋፋ የመሆን የመሬት አቅርቦት ጥያቄ ለከተማ አስተዳደሩ አቅርበን ነበር። መልሱንም በመጠባበቅ ላይ እንገኛለን። መልስም እንዲሰጠን ተስፋ እናደርጋለን። ያያችሁት የአማርኛ ደረጃው ተጠብቆ የከና ሆቴል ግንባታ ከንድፈ ሐሳብ እስከ ምረቃ ድረስ ከጎናችሁ የቆማችሁት ስትደግፉን ሁሉ በተለያየ ጊዜ ስትደግፉ የነበራችሁት አንደኛ የቲጂ ዲዛይንና ቢያ ኮንስትራክሽን፣ የመንግስትና የግል ባንኮች፣ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን፣ ኢትዮ ቴሌኮም፣ ውሃ ፍሳሽና የተለያዩ ሌሎች መንግስታት ድርጅቶችን በራሴና በድርጅቱ ስም ላቅ ያለ ምስጋና ላቀርብላቸው እወዳለሁ። በመጨረሻ ክቡራን የክልል ፕሬዝዳንቶች እና ክብርት ከንቲባ ጊዜያችሁ ሰጥታችሁን ጥራችን አክብራችሁ በምርቃት ስነስርዓቱ ላይ በመገኘታችሁ የደስታችን ተካፋይ በመሆናችሁ ለሁላችሁም እንግዶችን በራሴ እና በባለቤት ወይዘሮ ቆንጅት ተፈራ ስም እንደውም በሞላው ቤተሰቦቼ ስም ከፍ ያለ ምስጋና እንዳቀርብ ይፈቀድልኝ። ምስጋና ለዛሬዋ ቀን ላደረሰን ፈጣሪ ይግባ። አመሰግናለሁ። ሽመልስ አብዲሳ፣ የኦሮሚያ ብሔራዊ ክልል መንግስት ፕሬዚዳንት። ክቡር አቶ ደስታ ደላሞ፣ የሲዳማ ክልል ፕሬዚዳንት። ክቡር አቶ ታደሰ ሲዳማና ባለቤታቸው ወይዘሮ ቆንጅት ተፈራ፣ እዚህ ጥሪ የተደረገላችሁ እንግዶቻችን፣ አባገዳዎች ከሩቅ እና ከዚህ ከከተማችን ከቅርብም ለዚህ ትልቅ ኢንቨስትመንት እና ውጤታማነት እጅግ በጣም ደስ ብሏችሁ እዚህ የተሰበሰባችሁ ሁሉ ባየነው ስራ እኛም እጅግ በጣም ተደስተናል። የሰሩትን አቶ ታደሰንና ባለቤታቸው ወይዘሮ ቆንጂትን እንዲሁም ቤተሰቦቻቸው ሁሉ ከልብ ማመስገን እወዳለሁ። እንዲህ ሆቴላቸው ከና ብለው ሰይመውታል። ከና ማለት እሳቸውም እንደገለጹት ስጦታ ማለት ነው። ይህ ጠንካራ ቤተሰብ ይህንን ድንቅ ስጦታ ለከተማቸው ለሕዝባቸው ስጦታ አድርገው አሳምረው በማቅረባቸው እጅግ ትልቅ ምሳሌነት ያለው ተግባር ፈጽመዋልና አርአያነታቸውን መከተል የሚገባቸው ከነሱ መማር እንደነሱ ጠንክሮ መስራት ውጤታማ እንደሚያደርግ ማየት የሚቻልበት ስራ ተከናውኗል። እንደ ከተማችን አዲስ አበባ ትልቅ የሆቴል እና ተያያዥ አገልግሎቶች እጥረት አለበት። ሰርተው እንዲህ ውጤታማ ሊያደርጉ የሚችሉ
ጠንካሮችን ማበረታታቱን ወዳለን። ይሄንን ሆቴል ሲሰሩ መሬቱን በግዢ አግኝተው እንደሰሩ ከስድስት ዓመት በፊት በኔ ዘመን አይደለም። እንደሰሩት ነግረውናል። መሬት አለማግኘት አላገዳቸውም ማለት ነው። ከጠነከርን ከሰራን ብዙ ሰበባ ሰበብ መደርደር ያስፈልግም። ቆርጦ ወደ ስራ መግባት ነው። ቆርጦ ወደ ስራ ከተገባ የትኛውም እንቅፋት ከፊታችን ካለ ከፊታችን እያነሳን ውጤታማ ስራ በመስራት ብዙዎችን ማሳመን እንዲሁም ደግሞ ህዝብንና ሀገርን ማገልገል እንደሚቻል አሳይተውናል። በቱሪዝም መስኩ አንድ ትልቅ የሆነ አስተዋጽኦ ወይም ደግሞ የራሳቸውን ግብአት ጨምረዋል እና እኛ ደግሞ ይህን ስራ እናበረታታለን። ቅድም ለማስፋፊያ ብለው የጠየቁት ጥያቄ እሳቸው ጋር ደረሰ ሊሆን ይችላል፣ ምላሽ ያገኘ ጥያቄ እንደሆነ በዚህ አጋጣሚ ነው። እሳቸው ብቻ ሳይሆኑ የሚሰሩትን እናበረታታለን። ከተማችን እንድትለማ ሀገራችን እንድትለወጥ እንድትለማ ነው የምንፈልገው። ሌላ ምንም ነገር መሬት የምንይዝበት ምክንያት የለም። መሬት በአቋራጭ የሚከበርበት ሀብት አይሁን ነው እያልን ያለ ነው። የሚያለሙ እጆችን ጠንከር ብለን ጠጋ ብለን ማበረታታት፣ የበለጠ ተጨማሪ ስራ እንዲሰሩ ማበረታታትና ማገዝ እንጂ እሳቸው አሁንም እንዳነሱት ማስፋፊያ ብቻ ነው። ተጨማሪ ስራ ሊሰሩ የሚችሉ አቅም እንዳላቸው፣ ወኔ እንዳላቸው፣ ለዚህም ደግሞ ቆራጥ እንደሆኑ በስራቸው አሳይተውናል። ከእሳቸውም አልፎ ሌሎችን የከተማችን ባለሀብቶች ሁሉ ማበረታታት እንወዳለን። ስሩ፣ ስትሰሩ ነው ሀገራችን ልትለወጥ የምንችለው። የግሉ ሴክተር የልማት አጋር ነው። የልማታችን ዋና አስተዋጽኦ ማድረግ ይችላሉ፣ ተሳተፉ አይደለም፣ ባለቤት ናቸው። ስሩ ነው እያልን ያለ ነው። ስለዚህ ባለቤት በሆናችሁበት ሰርታችሁ ካሳያችሁንማ እንዴት አናበረታታ? እሱ ኃላፊነታችን ግዴታችን ስለሆነ ግዴታችንን ለመወጣት ደግሞ ዝግጁ ነን ማለት ነው። ሁንዲ ከሰን አረ ገመደኒ ዋን ኦቦ ታደሰ ይደማፊ ማቲንሳኒ ሀቲመና ሳኒ አድቆንጂት ተፈራ አቅስማስ ማቲንሳኒ ሁንዲ ወጀተን ኤብሱዳፍ ገመቹ ኢሳኒ ቆደቹ ለፋሲት ደርገምተን ሁንደ ከሰን አኒስ አካ ከንቲባ መጋላ ፍንፍነቲ ኢሳኒስ በቀተነ ከነኑ ከንዲታኒ ኡልፋዳ የቻ ኢስኒስ ኤዱንገለ ተፈዳ ዋንጋሪ ወጀተኒ ንተገርሲሰኒ ዋንጋሪ ወጀተኒ ንተገርሲሰን ከና እንጀጀቤሲና ኢሳን ቆፋሚቲ ወር ቢሮስ አከልፈኒ ሚሶምሰን ወጀተን ቦይቸ ከሳ ባኔራ የሮቲ ቦኙ ሚቲ ሮቲ ወጀኑ ዳንታይ ወጃዳፍ እንዱምቱ ኢረውፊ ጭምሱ ጀጀቤሱን አከስማስ ወጀቴሞ ቦአዳን ከነት አገርሲሱን የሮ ሙርቴሳ ታይ ከሰጀር ከናፉ ወጀዳ ጀና ዋሊሳን ደበራታና ሲት በበልፈና ደፍጋፉታን ስለ ሙርቴሲኔራ ጋር ከሩ ገሩ ከና ኦሎ ጀዳ ይናን ወርጉት ተናወሩ ጀትሩም አማስ ሆቴል ልኩን አማ ሆቴል ሆጀኔ እሱን ቆፍቲ ገልመድማሚቲ ተጃጅልሳ ባይኤ አማያ ተውቀባ ተጃጅላንስ ሞአቹን ይንበርባትሳ ተጃጅለ ጋሪ አፍቲ ከኑላን ኢንዱስትሪ ሆቴላ ከሰቲ ቱሪዝም ከሰቲ ሞአቶ ተከታታኒ ጀራ ኡልፋዳ ገለቶማ ኩቡር አቶ ደስታ ደዳሞ የሲዳማ ብሔራዊ ክልላዊ መንግስት ፕሬዝዳንት፣ ኩቡር ኦቦ ሽመልስ አብዲሳ የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር፣ ክብርት እጅግ በጣም የምንወዳትና የምናከብራት የአዲስ አበባ ከተማችን ከንቲባ አዳነች አበቤ፣ ኩቡር አቶ ታደሰ ደዳማና ባለቤቱ፣ እንዲሁም ጥሪ የተደረገላችሁ አባገዳዎች፣
የንግዱ ማህበረሰብ አባላትና ሌሎች እንግዶች እንኳን ለዛሬው ቀን ፈጣሪ በሰላም አደረሰ ለማለት ወጣለሁ። ከዚህ በመቀጠል እኛ እንደ ሲዳማ ማህበረሰብ ኩቡር ሊቀ መስተዳደር አለቃዬ አቶ ደስታ ለዳሞ ይህንን ፕሮግራም እንዳስተባብር ባጭር ጊዜ ሰምቶ ከትናንት ወዲያ ነው አሳይመንት ተሰጠኝና ከትናንት ወዲያ አሳይመንት እንደሰጡኝ ትናንትና ነው ስራ የጀመርኩት። ውስን ባለሀብቶች እዚህ ጋር ስማቸውን የሚጠራቸው ታደሰ ደማን በቅርበት የሚያውቁት በጣም የሚወዱት በትንሽ ባለሀብቶች ነው እንዴ ስጦታ ያስተባበር ነው ያው ስማቸውን መጥራት ግድ ስለሆነብኝ ነው። አቶ ዱካለ ዋቃዮ፣ መስፍን ቅጤሳ፣ ዮሴፍ ዮቶና፣ ጌታውን ፊሳ፣ ታርቀኝ ሀጢሳ፣ ንጉሴ ጋማዳ፣ ዘነበ ጋናሌ፣ ወርቁ ቡቼ፣ ኢሳያስ ዳለ፣ ሳሙኤል ሮድሶ፣ ጽገ በሹ፣ ማቴዎስ ሆያሞ፣ ታሪኩ ቃረ፣ መላኩ አበራ፣ ጌታውን ታፈሴ፣ አሰፋ ጨቡላ፣ ለገሴ ላሚሶ፣ ምናለ ታመነና ገነነ ኩማቆ ናቸው ይህንን ስጦታ ያዘጋጁት። እኛ የማስተባበሩ ኃላፊነትን የወሰድነው እነዚህ ባለሀብቶች ትናንትና በቢሮ የጠርቼ ከነገርኳቸው በኋላ ታደሰ ደማ ደግሞ የሲዳማ ጎረቤት ዛሬ አድጎ ፍንፍኔ ገባ እንጂ ጉጂ ላይ ከሲዳማ ነጋዴዎች አብሮ ሰርቶ አድጎ ነው ወደ አዲስ አበባ የመጣውና ለስበሱ ጊዜማ በሱ ጊዜ አንቀርም በማለት እስከ 2 ሚሊዮን ብር ገደማ የሚደርስ ገንዘብ ባጭር ደቂቃ ውስጥ በማዋጣት ግማሽ ሚሊዮን በላይ የሚቆጠሩ የሲዳማ ምድር የከብት ሀገር፣ የማርና የወተት የቡና ሀገር በመሆኑ ለሳቸው ያው ከብት የነዱ እስከ አዲስ አበባ መምጣት በዚህ በሰለጠነ ዓለም ውስጥ እንዴት ከባድና ፈታኝ እንደሆነ ይታወቃል። ግን ለሳቸው ያለን ፍቅር ከባድ በመሆኑ ከትናንት ጀምሮ ከብቶቻችንን ይዘን በመኪናችን ላይ አቆይተን የምናርፍበት ሆቴል ላይም ሁላችንም ቆመን እናደርነውና እቺ በጣም እንዴ ያስተባበሩ ወንድሞች አሁን ስማቸው የጠራቸው ባሉበት ቦታ ላይ ቆሞ ክብርት አዳነች ሽመልስና ደስታም ታደሰ ደማም ባሉበት በኦሮሚያ አባገዳዎች ፊት አንድ ብድግ ብሎ ምስጋናን ማቅረብ ወዳለሁ። ተነሱልኝ። እሺ እናመሰግናለን። ይህ ብቻ አይደለም በካሽም ገንዘብ አዋጥቶ መጥቷል። እነዚህ ውስን ጓደኞቼ ቢያንስ በእኛ ባህል ቤት ሰሪ ደም የለውም ይባላልና በዚህ ውጣ ውረድ ውስጥ ሆኖ ለዛሬው ፕሮግራም እንኳን ወጪ መሸፈኛ እንዲሆናቸው የተወሰነ ገንዘብ አዘጋጅቷሉ። ሌላውም ደግሞ ለሳቸውም ለግልም የተዘጋጀ ስጦታ አለ። ይህንን በምርቃት ላስጀመሩልን አባቶቻችንም ለአባገዳዎች ስጦታ ይዘን ስለመጣን በሲዳማ ባህል ደግሞ ቡርሳሜ ቆጮ በጣም አሁን ወደ ገበያም እየቀረበ ነው ያለው። ሻፌታችንም 4 ሻፌታ ከወተት ጋር ይዘን መጥተናል። ሻፌታ ደግሞ ትርጉሙና ምስጢሩ በሪፈረንደም ጊዜም የምርጫችን ምልክት ነበረና ይህም ሻፌታ አብሮነትን የሚገልጽ ነው፣ አንድነትን የሚገልጽ ነው። አግላይነት የለም በሻፌታ፣ ሁሉም ባለበት ተሰብስቦ የሚቆርስበት በመሆኑ እነንም ሻፌታንም ይዘን መጥተናል። እነዚህ ያዘጋጀናቸው ስጦታዎችን እንዲያስረክቡልን ኩቡር አለቃዬን ርዕሰ መስተዳደር አቶ ደስታ ለዳሞ ወደ መድረክ እንድትሸኙልን በአክብሮት ጠይቃለሁ። ከበሩ አቶ ሽመልስ አብዲሳ፣ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት፣ ክብርት ወይዘሮ አዳነች አቤቤ፣ የአዲስ አበባ ከተማ አስተዳደር ከንቲባ፣ የተከበራችሁ አባገዳዎች፣ የተከበራችሁ አቶ ታደሰ ደማና ባለቤታቸው፣ የተከበራችሁ የአቶ ታደሰ ደማና ባለቤታቸው ስኬት ለመካፈል በዚህ ቦታ የተገኛችሁ ክብራትና ክብራን ሁላችሁንም በዚህ በአማረ ሁኔታ በቦሌ ፍንፍኔ በቦሌ በሚደንቅ ሁኔታ ሆቴል ሰርተን ለማስመረቅ በመብቃታችን እንኳን ደስ አለን፣ እንኳን ደስ አላችሁ። እኛ ስን ይገባቸዋል። እናንተ
የተከበሩ አቶ ታደሰና ቤተሰባችሁ ከስድስት አመት በፊት ያረጋዛችሁት ውጥን ምኞታችሁ ሰምሮ ዛሬ ባይን የሚታይ ፍሬ ማየት በመብቃታችሁ እንኳን ደስ አላችሁ እንኳን ደስ አለን በጋቀመደን ለዚህ ያደረሳችሁ እግዚአብሔር የተመሰገነ ይሁን ይሄ ትልቅ ስኬት ነው ሆቴሉንላችንም እኛ እናንተ በመወከል ገብተን ተመልክተናል እጅግ በሚደንቅ ሁኔታ ሁሉም ነገር የተሟላለት አጨራረሱ ምናልባት ከዚህ በኋላ ለሚሰሩ ሆቴሎች ሁሉ አዲስ አበባ ከተማም እንደ መመሪያው ሆስቶት ቤንችማርክ ሊያደርገው የሚችል ምርጥ አጨራረስ ነው የተመለከተና ወገኖቻችን በሳካ ሁኔታ ደውጀም ከሀገር ውስጥም ተተናግደው ያንተ የሚገባ ነው የምችል ነው ይሄ ሆቴል እኛም የምናርፍበት ቤታችን ነው ሌሎች እንግዶቻችንን የሚያርፉበት ለአዲስ አበባ ከተማ ማን ያገልግሎት አሰጣጥን የሚያቀላጥፍ ኢትዮጵያን ከፍታ የሚጨምር ትልቅ ስጦታ ነው ይህንን በመገንዘብ ይመስለኛል ከና ያሉት ተገቢ ስም ነው ብዬ ወስዳለሁ ስለሆነም ይህንን ሆቴል በዚህ መልኩ አንጸው ለውጤት ያበቁትን የተከበሩ ታደሰና ባለቤታቸውን የሲዳማ ህዝብ እንደዚሁ ከሲዳማ ህዝብ የወጡ ባለሀብቶቻችን ታደሰ ወንድማችን ነው ታደሰ ግን የራሱ ብቻ አይደለም ታደሰ የህዝብ ልጅ ነው ከታደሰ ጀርባ በብዙ ሚሊዮኖች የሚቆጠሩ ወንድሞቻችን እህቶቻችን አሉ የነሱ ደስታ ደስታችን ነው አብረን ደን እንደደሰት ብሎ ጥያቄ በማቅረብ ከኔ ፍቃድ ካገኙ በኋላ ቀደም እንደተገለጸው እጅግ ፈጣን በሆነ ሁኔታ በመሰባሰብና በማስተባበር ተባብሮ ካላቸው አንስተው ጥቅት ይዞ መጥተዋል እንግዲህ የመጣው ነገር በስተው ሳይሆን የመጣው ነገር የሚያሳየን ምልክት አለው አብሮነትን ወንድማማችነትን ፍቅርና ህብረትን እየተጋመደን እየሄድን መሆናችንን ያሳየናል ይሄ በርግጥኛ የጀመርነው አይደለም ስንፈጠርን በዚህ ሁኔታ ነው የተፈጠርነው ወንድማማቾችነን አባቶቻችን በዚህ መልኩ ለኛ አስረክበዋል ይሄንን ወደፊት የማስቀጠሉ አደራ እኛም በአግባቡ እየተወጣን እንገኛለን ሽመና የኦሮሚያ ህዝብ እንደዚሁ አብሮት ካሉ አመራሮች ጋር በመተባበር ሲዳማ ክልል በሆነ ጊዜ እንደዚሁ ክብርት አዳነች አበቤ ካላቸው ኃላፊነትና አብሯቸው ከሚሰሩ ሰዎች ጋር በመተባበር ሲዳማን አቋቁመዋል አብሮነትና አንድነትን አጠናክረዋል እንደ ታላቅ ወንድም እንደ ታላቅ እህት አለንላችሁ ብለዋል ይሄ መረዳዳት መተያየቁ መተጋገፉ ወደፊትም ተጠናክሮ ይቀጥላል እዚህ በርካታ ወጣቶች አሉ የአባቶቻችንን አራያነት እኛም ለእናንተ እያሳየናችሁ ያለውን ቅዱስ ተግባር ወደፊትም እንደምታስቀጥሉ እናምናለን ይሄ በመሆኑ ነው ወጣቶቻችን በዚህ ቦታ መጥተው ሲደሰቱ እያየን ያለ ነው ተጠናክሮ ይቀጥላል ነገሬን አጠር ላድርገውና መጀመሪያ የሚያደርገው እጅግ ለምንወደው ለታደ ካለንን ስጦታ እናበረክታለን ታደሰ ብቻውን ግን አልተፈጠረም ታደሰን ፈጥረው ወልደው መክረው ኮትኩቶ አሳድገው ከጀርባ ሆኖ አግዘው ለዚህ ያደረሰን ማህበረሰብ እንደዚሁ እጅግ ክብር የሚገባው ነው ማህበረሰቡን እንዳለ ማግኘት ስለማንችል ወካይ የሆነውን የማህበረሰቡ ምልክት አባገዳዎችን እንደዚሁ በሲዳማ ባህል ቡልኮ እናለብሳለን ቡልኮ በሲዳማ እጅግ የከበረ ስጦታ ነው የፍቅር ምልክት ነው የአክብሮት ምልክት ነው ይህንን ለተከበረው ለኦሮሞ ህዝብ አባገዳዎቹን በማልበስ ለማድረስ እንሞክራለን በቅድሚያ ለአቶ ታደሰ የሚሆን ነገር አቅርቡልኝ ታደለ ለጥቂት ደቂቃ ሲዳማ እንድትመስል በአክብሮት እጠይቃለሁ ሲዳማ እንደምለብሶ ከታች እንደ ሱሪ አይነት ነው ለብሶ ያሳያቸዋል ሌላ ጊዜ
ታደሰ ብቻውን ሰርተው ተላመጣም ሲበሳጩ የሚያረጋጋቸው ሲሳሳቱ የሚመክራቸው ሲደክማቸው የሚያበረታቷቸው ውድ ባለቤታቸውና እንደዚሁ ወዳጅ ዘመዶቻቸው አብሯቸው አሉ። ለታደሰ ስጦታ ስንሰጥ ከባለቤታቸው በመንፈቅ አይደለም ለውድ ባለቤታቸው እንደዚሁ የሲዳማ ሴቶች ልብስ አንድ ቀን በዚህ ሆቴል አግኝቶበት እንደሚያሳዩን እናምናለን። በመቀጠል ሰንጋዎቹ ባሉበት አሉ ቁጥራቸው ተነግሯል እኛም መጠናቸው ተመርክተናል። እሱን በሌላ መልኩ ሌላ ጊዜ እንደዚሁ ተቀርጾም የሚታይ ነው የሚሆነው። ባለበት እሱን እዛ ያሉ አስተናጋጆች ለሚቀበል ሰው ያስረክቡልኝ። እኔ ግን እዚህ ቦታ ከዛ የተረፈውን ለአቶ ታደ ምናልባት አንድ ሚሊዮን ብር በመቀጠል ከአባገዳዎች አባገዳ ጅለው እጅግ የምንወዳቸው አባታችን የእርቅና የሰላም ተምሳሌት አባት ናቸው። የኛም አባታችን ናቸው። በመቀጠል አባታችን አባገዳ ጉበና አባገዳ ጎበና የኛ አባት ናቸው። እሳቸውን በክብር የሲዳማ አባገዳ እንደሆኑ እንደሰየሙልኝ ማጥሮ ጠይቃለሁ። ያየነው ሆቴል እጅግ የሚገርም የስራና የጥረት ውጤት ነው። ሲዳማ ክልል ከተቋቋመ 2 ዓመት ቢሆነው ያለው ጸጋ በአግባቡ ለመጠቀም አሁን ዝግጅት አጠናቀን ነው የምንገኘው። አዋሳ ከተማና በዙሪያው እንደዚሁ የተለያዩ ልማቶችና ኢንቨስትመንቶችን ለማስፋፋት እየተዘጋጀን ያለ ነው። ምናልባት አሁን የፈጠርነው የፖለቲካና የህዝብ ለህዝብ ትስስርን በኢኮኖሚም የበለጠ ማጠናከር ይኖርብናል። ከዚህ አንፃር እንደዚህ ሰርቶ አገር የሚለውጡ ምናልባት ቦታ ወስዶ አጥሮ የማያቆዩ ሽጦም የኦሮሞ ስም የማያጠፉ ሰርቶ ሊሰሩ ለሲዳማም ልማት ሊያመጡ ለሁለቱ ወንድም ለሆኑ ህዝቦችም መተሳሰርን ሊፈጥሩ የሚችሉ ምርጥ ባለሀብቶች በኦሮሚያ ውስጥ ካሉ የኦሮሞ ወንድሞቻችን ባለሀብቶችን የተከበረው አለቃዬ ኦቦ ሽመልስ አብዲሳ በመመልመል እስከ 10 የሚደርሱትን ብሰጡኝ ለሲዳማ ባለሀብቶች ያለንን ሪሶርስ በምናቀርብበት አግባብ ለወንድሞቻችን ለኦሮሞ ባለሀብቶችን ማቀርበን አብረን እንለወጣለን፣ አገራችንን አብረን ሰርተን እንለውጣለን የሚል እምነት አለኝ። የንግግሬ ማጠቃለያ ሲዳማና ኦሮሞ ወንድማማች መሆናቸው ይታወቃል። ስለዚህ የሲዳማ ወንድሞቻቸው መንገድ ላይ ቢመሽባቸው አሳድሯቸው፣ ታርጎ ስታገኟቸው አብሏቸው፣ አብረን ሰርተን እንለወጥ። ፈጣሪ ባርክልን። ታደ መልካም ጊዜ ይሁንልን። አከም ጅርት አከም ቡልተን አከም ቡልተን ከመጀመ ቦ ደስታ ላይ ደግሞ ፕሬዚዳንት ሞቶማና ኖርኛ ከመጀመ አዳዳነች ከንቲባ መጋላ ኬኛ መጋላ ፍንፍኔ ከመጀመ ቦ ታደሰ አባ ቀመኛ ያራስ ትንጎንስ አረባ ሳኒ አደረጅት ማቲ ሳኒ ከመጀንቶ ታቦቲ ገዳ አቦቲ ቀለኛ ስተርገንተን ወንድ ኬሰንዩ በጉያ ገመቾ ቡሬ ሰኬኝ በታደሰ ዳማረት አርገንተን በገመደን ሲንጅቱ ድራንዱርሴ ሞቶማ ናኑ ሲዳማ
Jikalau Kenya sudah merasa tergantan, ala kana, Kenya, boleh sekenya, jatani, uftani, wanu milik sini, ufina wanu turtani, wan senang kita tidak ketemu dia rawan gutani, maka aku tidak makan mata nanu Kenya ti, udah kalau tuh mah ufat asli jitu. Ada dana cis, yau Dewi cie, aku harap raga uang buat ini sebelum kita bertemu bersama. Wanti kudan, rakot, dia tu kudan aja ram. Ada yang sekesan, nami kalau ti seria gor duit, rakot kudan sani kusanu. Tulu hama wanti kita ni, fi wanti iba mundan deh, nanti keras ni kawat dia kuter nona nojet, tulu sana kariu, doya digau, akadir dam, fakennya namun kita namun ras ni jalan kami sarat kawat amat amat, kuter ni sana tegas sini je, dergakong ke, aku tin kawinya ke, rakule halat deda ke satu mamen. Betul jadi befatin, wang abdan itu fakir kambas, jabatannya ojatan, wang abdan hendak ikut anggalastin, dogu darah kegawun dendam, wang fakirnya tau, wang anu tafsirah tau, akan abun dendam, inohar robohi sekian jangan berani, karena fakir dikenya itu, sahabat tu konutun dan kami, jabatannya ojatan, jeron itu ojatan ini abad abenya abad, iya tata dan mawan tuh. Aka jabatan itu jatuh asuman, wan itu cuma sedikit sumber lagi. Aku masih ada berdasarkan sejarah, ada dana cis kasar, abu ting kawinnya, serna kena kesa tutupan, abah kawinnya kanjen, kan lama guru guru mesti, kan lama sebentar misum se, of jere biye dicu. Bisa sanif, mutum mangkin ya mutum mangkin jirama. Imam Matu itu tersimulai ifat angko PC wujud dikaji. Hanam masih degar oleh ti degar oleh mutu mangko par. Sana kanggo nuf ken nami ti. Tola sini ulanjur ikam akin ikam mutu mat. Hanaf mutu mat surut tiade kopai tegarawan juf. Aku kanan dura dan kambaiin. Ini banjir injerata dan kasar wajin tanar kot kawan neyojen. Jiruan dan menyusun di kesan, jabatannya aku jadi gantan, aku jadi cerita, arawan nano kejibia kejibia sejarah aku fajar gantan, asuman, wah mencoba sendiri dia sumbang. Butan desen, gajah hara, jiruas tujuh pun jalan kamu, ada yang sadar dat jiru turis, asuman tu lewat di kenal tu, wah bayi itu kesan batan, utun jadi fatin, akan mahu tu betul kos utun berburin, wah tu murtani bisnis tani. Budak agama tu ni mufat je cuma. Hal itu re, rakon itu re, ugal harpoan nama kita sih. Baru buatan desa itu akan kini, namu sejuma dah. Jawatan itu je cuma. Rakon esang pun nama ni, injifat cuma. Hal akan ada wan tu murtanif. Bunyi kenyu bukan nerah, budak ni momen nana kenyu, harain bona, mata nana kenyu wan bos tanif, fakenyu gari wan tak tanif. Budak anak tua mufat asli je cuma. Nui itu anda tinggal sebuah ayam na, Filipinetis, Sumatis, Sumatis itu anda tinggal sebuah ayam na. Bayi nubra itu fina baru dua orang majelis, sini tidak mati. Ujat asli je cuma berana, bahatu jeda, bahatu jawat atau jeda. Mengalahkan kesat timur, kami kau pun kesan itu, itu rakwa dan datin yang jadi fatin. Arawan sini kena, itu dah bersedia berapa tingkatin, ufirat itu tani, wang abdan anggaran asli aku jeda, redet DBS mengerti sumber pada, malafi wanton ada dawan jadi, di sana tu asifat cincin, mengerti semagala wan singgarga, musomat jurusan baca, kafu tani karab rata dah bersedia, ada berita, ada berita sini jadi sumber pada baca, sini wajib. Maka apa yang kita nama rakwat data kesan di gerama jutuan tuif namu sejumlah. Aka uvi tijjirtan, aka nanu kesan tijjirtan, aka makabi kesan tiwam sistem,
akko butadde sa fakkenya gara katatan isne iddo tebis iddo man kenya tibo katan ko gotan asuman adira sinin jechum barbada undawon rakkon hi yumman har argino kun jifata musan rakko sirni darbe kesa turre yero lalu tabba fakkata kallati sirri waro dobbe harka wal kabanne wan demne utun jifata min wan yaade jifata ma kabanne demne jifanne ras genya rakko fi yumman rajiru jifachu kenya nul wanti guddan namu sa cimada ija kenya tu rambu kisin so mo jechu uf jijiru afta tafachu kara fi saf jabatane akko jetan wanti cekon dabarsa buta desani investment ina ma wana nula koftan baye tika wade muta me sin kap dan ifi cara sin kap dan wani ma dan lef kana cara ke invest buta kana cara jabatane akko jetan kana ni mo bokon nata kan dem ne karora ara ka ba hotan asman wami cebo de warsu barbada arroji baye buyat jal kap dan ka sin ton hawa kana fu asit ke baraka buta desa rugu sistem uja setaka asisme ya di ci sufan buta kana fu dike sa do baga gamadan yeron yeron dinagde nan tur jijiru yeron yeron dinagde dan wa hunda wa fe mun ato ta kam lafa ta kapsisu wa antef dike yeron dinagde rat ke fanya wa jibu sun jitu barbada በመጨረሻ አንድ ቃል ብቻ ወንድሜ አለቃይ በጣም እናወድና እናከብር ደስታ ይሄን ሁሉ ርቀት አቋርጠው መጥተው የልጃችሁን ያቶ ታደሰ ሆቴል ለመመረቅ ስለመጣችሁ እጅግ እጅግ በጣም እናመሰግናለን። በታሪክ ውስጥ የማይረሳ ሰርታችኋል። ታደሰ ጎረቤት ሳይሆን ያው ሲዳማ እንደሆነ እኛም እናንተ ታውቃላችሁ። የደረሰውን በዚህ መልኩ መጣችሁ ሰላም ስላሳመራችሁ ስላስተማራችሁ በጣም በጣም እናመሰግናለን። ቦታደረ ደስታ ጉዳ ገለተውማ ገለተም ማላክቱ የሲዳማን ድሞች መጣችሁ ስለሰራችሁ ስላገዛችሁ እናመሰግናለን። እንግዲህ ኦሮሚያ ክልል ደስታ ያላኩትን ሁሉ ለመቀበል ዝግጁ ነን ከሙያሌ እስከ ያለ እስካን ፊሎ እስከ በቂ ስለሚቻል ምን ችግር የለም ይፈልጋችሁበት ቦታ ይፈልጋችሁ ከሚላችሁ መስራት ይችላልላችሁ ሁሉ ኢትዮጵያ ወግናችን ማሰራ ይወለድ ወግናችን ሁሉ እየሰራ ነው ያለው። ሲዳማ ደግሞ የክልሉ ባለቤት ነው። ለዚህ ምንም እንደተሰራና አርባነት ይፈልጋለሁ። ዛሬ በጣም አስደናቂ ነገር አይተናል። ጥሩ ስራ ነው የተሰራው። ጥሩ ፊኒሺንግ ነው ያየነው። በጣም ያኮራ ነገር ነው። እንግዲህ መተቡና ለመጠጣት እሳቸው ከፈቀዱልን ክብርት ከተሏ ከፈቀዱልን ይሞክራሉ ማለት ነው። ሁላችሁ በጣም አመሰግናለሁ። እንኳን ደስ አላችሁ። አዳም በቀለ ባላለው የኬና ሆቴል ዋና ስራ አስኪያጅ ነኝ። እንደምታዩት ግንቦት 27 ዛሬ ሆቴሉን አስመረቀናል ማለት ነው። ሆቴሉን ለመስራት ስራ ላይ ለማዋል ከ450 ሚሊየን በላይ ፈይቶብናል። ስለመጣችሁ ሁሉም የሚዲያ አካላት ስለመጣችሁ እናመሰግናለን። ሌላው የሆቴላችን የሚሰጠው ሰርቪስ የአልጋ ሰርቪሶች የባር እንዲሁም ደግሞ የተለያዩ ኬተሪንጎች ላይ እንሰራለን። 56 ሩሞች አሉት። ዌልነስ ሴንተር ወይም ደግሞ ስፓ ምንለው ጂምን ጨምረው ሰርቪስ እንሰጣለን። የምግብ ሰርቪስ ላይም በደንብ እየሰራን ነው። በድጋሚ ስለመጣችሁ ላመሰግን ወዳለሁ።